እዚህ ጋር እንደምናየው እንግዲህ 32.01 ዩኤስዲቲ ሆኑ ወደ አካውንት የገብቶልኛል ማለት ነው። ሰላም ጤና ይስጥልኝ ውድ የኤቢ ጌም ዞን ቤተሰቦች፣ እንዴት ናችሁ? አማን ናችሁ ወይ? ዛሬም በአሪፍና በምርጥ ቪዲዮ ተመልሼ መጥቻለሁ። ስክሪን ላይ እንደምታዩት እንግዲህ አንድ አሪፍና ምርጥ የሆነ ዌብሳይት አለ፣ በጣም የተመቸኝ በጣም አሪፍ የሆነ እናንተም ትወዱታላችሁ። ስለዚህ ሙሉ ቪዲዮ ኔታችሁ እንደጨረሳችሁ ዌብሳይቱ ላይ ሄዳችሁ ገንዘብ ለመስራት እቺን የዲስክሪፕሽን ምልክት አንድ የተነኳትና ከፍ አድርጋችሁ መጀመሪያ ላይ የምታገኙት ሊንክ አንድ የተነኩታላችሁ። ሬጅስተር ማድረግ አለብን አካውንት ለመክፈት። ዩዘር ኔም የሚለው ቦታ ላይ ስም ታስገባላችሁ። ለምሳሌ አበበ ቢሆን አበበ ብላችሁ ታስገባላችሁ። ከዛ እዚህ ጋር ሜል የምትለዋ ቦታ ላይ ኢሜል አድሬሳችሁን ታስገባላችሁ። ትክክለኛ @gmail.com ኢሜል አድሬስ ካስገባችሁ በኋላ ጌት ቬሪፊኬሽን ኮድ የምትል እዚች ጋር እንደምታዩት አከብባታለሁ። እችኛዋን በተና እንዴት ነኳትና ጫን ስትሯት ተች ስታደርጓት ወደ ኢሜላችሁ ኮድ ይልክላችኋል። ኮዱን እዚች ጋር ታስገባላችሁ። ፕሊስ ኢንተር ቬሪፊኬሽን ኮድ የሚለው ቦታ ላይ ከዛ እዚህ ጋር ፓስወርድ ታስገባላችሁ። ድጋሚ ፓስወርዳችሁን ጽፋችሁ ሬጂስተር የምትለዋን በተን አንድ ጊዜ ትነካላችሁ። ከዛ በኋላ ሎጊን ማድረግ ስላለባችሁ ሎጊን ፔጅ ላይ መጣችሁ ሎጊን የምትለዋን ነክታችሁ ሜል አስገብታችሁ ፓስወርድ አስገብታችሁ ሎጊን ትላላችሁ። ከዛ አካውንታችሁ ውስጥ ከገባችሁ በኋላ እንደዚህ አይነት ቦታ ላይ ያመጣችኋል። አካውንት ሪቻርጅ፣ ባላንስ ዊዝድሮዋል ይላል። እዚህ ጋር ዳውንሎድ አፕ ይላል፣ እንዲሁም ስታርት ሜኪንግ መን ይላል። እዚህ ጋር እንደምናየው ባላንስ ዊዝድሮዋል ዊዝድሮ ለማድረግ ነው። እዚህ ጋር ደግሞ በአፕሊኬሽን ጭነን አፕሊኬሽኑን ጭነን መጠቀም ፈልግ ሰዎች ዳውንሎድ አፕ የምትለዋን ነክተን አፑን ጭነን መጠቀም እንችላለን። ስልካችን ላይ እንደ ዌብሳይት መጠቀም አንፈልግ ሰዎች እንደ አማራጭ ማለት ነው። እዚህ ጋር አካውንት ሪቻርጅ ይላል፣ ሪቻርጅ ማድረግ የምንችልበት ቦታ ነው። እዚህ ጋርም ተመሳሳይ ነው። እዚህ ጋር ደግሞ ኦብቴን የምትሏ ስራ መስራት የምንችልበት ቦታ ነች። ጌት ታስክ እያለን ስራ መስራት እንችላለን። እዚህ ጋር ታስክ የምትሏ ቦታ ማይን የምትሏ እነካለው። ከዛ አዋርድ ሪሲቭ ማድረግ እንችላለን፣ ሰዎች ለመጋበዝ ኢንቫይት ፍሬንድስ የምትሏ ነክተን፣ ከዛ እዚህ ጋር ሪፈራል ሊንክ ይሰጠናል። ኮፒ እናደርጋለን። እችን ሼር ስናደርግ ሪፈራል ኮሚሽን ማግኘት የምንችልበት ኦፖርቹኒቲ ይኖራል ማለት ነው። ቲም ኢንፎርሜሽን የምትላለች ቲም ኢንፎርሜሽን የምትለዋን እነካለው። ከዛ የጋበዝኳቸውን ሰዎች እዚህ ጋር ማየት የምችልበት ቦታ አለ ማለት ነው። ሌቭል ዋን ይላል፣ ሰከንደሪ ሌቭል፣ ሌቭል ስሪ፣ ምን ያህል ሰው ጋብዛሃል የሚለውን ማየት የምንችልበት ኦፖርቹኒቲ ይኖራል ማለት ነው። ሴፍቲ ማኔጅመንት ይላል፣ ስለ ፓስወርዳችን እንዲሁም ዋሌታችን ማኔጅ ማድረግ የምንችልበት ቦታ ነው። እንዲሁም ፓስወርድ እንቀይራለን። ሪቻርጅ ያደረግነው ሪከርድ ከዚህ በፊት እኔ በ$30 ሞክሬ ነበር፣ ዛሬም በ$30 ስሞክሮ አሳያችኋለሁ። ዊዝድሮ ሪከርድ እዚህ ጋር አለ። ሩልስ ይላል፣ ዌብሳይቱ እንዴት ይሰራል የሚለውን መረዳት የምንችልበት ቦታ ነው። ይሄ ከስተመር ሰርቪስ እዚህ ጋር ላንጉጅ ለመቀየር እዚህ ጋር ኩዊት ለማድረግ ሎግ አውት ለማድረግ ማለት ነው። ስለዚህ ልክ እንደዚህ ይሰራል ማለት ነው። አሁን እንዴት ነው ሪቻርጅ ማድረግ የምንችለው? ቀጥታ ሪቻርጅ የምትል ኦፕሽን አለች፣ እንነካለን። ከዛ በኋላ ዋሌት አድሬስ ይሰጠናል። ይኸው እንደምናየው የኔን ዋሌት ሰጠኝ። ኮፒ የምትለዋን በተን አንድ ጊዜ እነካታለሁን። ከዛ እንደምናየው ሴንድ ቲአርሲ 20 ያልኩኝ ፔስት አደረኩኝ። አማውንት ሲለኝ 30 ብዬ ኮንቲኒው የምትለዋን በተን አንድ እነካታለሁ። ሪቻርጅ ሪከርድ ላይ ገብቼ ይኸው ዲፖዚት ማድረግን ያሳየኝ $30 ማለት ነው። ስለዚህ ባክ የምትለዋን እነካለሁ። ከዛ ቀጥታ ኦፕቴን የምትለው ኦፕሽን አለች። ኦፕቴን የምትለዋን እነካለሁኝ። እንደምናየው ባላንስ የማየት ይችላለሁ። ስራውን ለመስራት ጌት ታስክ የምትለዋን በተን አንድ እነካለሁኝ። ከዛ ፔ የምትለዋን በተን አንድ ጊዜ እንነካለን ማለት ነው። ቱፔ የምትል ድጋሚ ትመጣለች። ቱፔ የምትለዋን እነካለሁኝ። ሰክሰስ ጌት ታስክ እያልኩኝ ልክ እንደዚህ መስራት እችላለሁ፣ ኮሚሽን አገኛለሁ፣ ከዛ ደግሞ ዊዝድሮ ማድረግ እችላለሁ ማለት ነው ጓደኞች። እዚች ጋር ዊዝድሮ የምትለው ኦፕሽን አለች። ዊዝድሮ የምትለዋን እነካለሁ። $33 ትርፋ ትርፍ ያለ ፕሮፊት። ስለዚህ ዊዝድሮዋል ሜትድ ይላል። ኦልሬዲ መረጫ ያለው አማውንቱን እዚህ ጋር አስገባለሁ። ፓስወርዴን አስገብቼ እዚች ጋር ቬሪፊኬሽን ኮድ ሴንድ የምትለዋን ነክቼ ወደ ኤሚሊያስ ልኬ እዚች ጋር ጽፋትና ዊዝድሮ የምትለዋን እነካለሁኝ። ዊዝድሮ የምትለዋበትን አንድ ጊዜ እነካለሁ። ሰክሰስ አለ ማለት ነው። 32.01 ዩኤስዲቲ ሆኑ ወደ አካውንት የገብቶልኛል ማለት ነው። ይሄ ሪፍሬሽ ያደርኩ ያሳያችሁ ነው። ሰው ልክ እንደዚህ ማትረፍ ይቻላል ማለት ነው። 2.01 ዩኤስዲቲ ፕሮፊት አትርፍ ያለው ማለት ነው። ጀስት በ15 ደቂቃ ስራ በጣም ቀላል ስለሆነ ልክ እንደዚህ ሰርቻለሁ ማለት ነው። የዛሬ ቪዲዮ ይመስላል። ከተመቻችሁ ላይክ አድርጉ፣ እንዲሁም አዳዲስ ሰዎች ሰብስክራይብ አድርጋችሁ ለኖታ መንካት በፍጹም እንዳትረሱ። ማንኛውም ኢንቨስትመንት ከማድረጋችሁ በፊት የራሳችሁን ሪሰርች ቅድመ ሰርታችሁ ኢንቨስት ላድርግ አላድርግ የሚለውን ዲሳይድ የምታደርጉት ራሳችሁ እንደሆናችሁ ልትረዱ ይገባል ማለት ነው። የዛሬ ቪዲዮ ይመስላል። በቀጣይ ባሪፍና በምርጥ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ፣ ቸር ሰንብቱ።